እዚህ ጋር ምናው ፎቶ የመጨረሻው ኤሚር ኤሚር አብዱላይ ናቸው። የባቡሩን መንገድ መጀመሪያ ፕሮባብሊ በግምት ደረጃም ቢሆን ከጅቡቲ እስከ አዲስ አበባ ያለውን መንገድ የቀየሰው ራምቦ ሳይሆን አይቀርም። ታሪካዊው የጉዞ መስመር ከምስራቅ ጫፍ አንስቶ ሰሜን ኢትዮጵያን ዞሮ ባህር ዳር ከተማ ላይ ይደርሳል። ይህንን ረጅም የጉዞ መስመር ለማዳረስ ከ2500 ኪሎ ሜትር በላይ መጓዝ ይጠበቅብዎታል። በአየር መብረር ከመረጡ ደግሞ ቢያንስ 5 ሀገራት ላይ ያርፋሉ። እኛ በደረስንበት ሁሉ ተመልካቾቻችንን በመናደርስበት በዚህ ዝግጅታችን የታሪካዊውን የጉዞ መስመር በሙሉ ዞረናል። ዛሬ ወደ ታሪካዊው ጉዞ መስመር መዳረሻ ከተማ እንገባና አንድ ስፍራ ላይ አረፍ ብለን እንቆያለን። ስሙን ያወጡላት ቀደምት ነዋሪዎቹ እንደሆኑ ይነገራል። ከተማውንና የነሱን ከየትነት ለመግለጽ ሐረርጌ አሏት። ጌ ባህረን ቋንቋ ከተማ ማለት ሲሆን ከሐረር ጋር ተዳምሮ ሐረርጌ የከተማ ሰው የሚል ትርጓሜን ያዘ። ቀስ በቀስ ግን አሁን ያዘችው ስሟ ጸና ሐረር። ሐረርን በምስራቅ ምዕራብ በሰሜንና በደቡብ በአፍሳኛው ምስራቅ ሐረርጌ ያዋስናታል። ከባህር ወለል በላይ በ1885 ሜትር ከፍታ ላይ ሆና ደጋማ የአየር ጸባይን ትተነፍሳለች። ስለ ሐረሪዎችና ስለ ሐረር መሰረት የተለያዩ መረጃዎች አሉ። በአንድ በኩል የሐረሪ አባቶች በ7ኛው ክፍለ ዘመን ሐድራሞት ከተባለው የደቡብ አረቢያ ግዛት ፈልሰው ወደ ኢትዮጵያ የገቡ ሰዎች ናቸው ሲባል፣ በሌላ በኩል ጥንታውያኑ ሐረሪዎች ከሰሜን ኢትዮጵያ የመጡ የሴም ተወላጆች ናቸው ይባላል። የሐረሪዎች አፈታሪክ ደግሞ ከተማይቱ የተመሰረተችው ቀድሞ በተናጠል ይኖሩ የነበሩትን 7 መንደሮች በማዋሃድ መሆኑን ያስረዳል። ከነዚህ መንደሮች መካከልም ተክሱንጌና ኢዛቲንቲ በመባል የሚጠሩትን ይጠቅሳሉ። ዋናዎቹ መስራቾች ግን የሐረር ህዝቦች እንደሆኑ ይነገራል።